ውድ የቻናላችን ተከታታዮች ዛሬ ይዘላችሁ የመጣ ነው የሮይት ጋዜጠኛው አትሌት ቴዎድሮስ ጸጋዬ ስለ አትሌት ደራርቱ ቱሉና አሁን ለሚከሷት ወይም መደነቅ የለባትም ለሚሉት ሰዎች የሰጠውን ምላሽ ነው። ሰዎች ሰውን ማድነቅ ወይም አለማድነቅ መብታቸው ነው፣ ግን እነዚህ ሰዎች ደራርቱም መደነቅ የለባትም የሚሉት ከራሳቸው ጥቅምና አቋም እንጂ አንዳችም ለትግራይ ሕዝብ በሚመጥን ሀሳብ አይደለም ይላል። ሰዎቹ በቁጥር ጥቂት ናቸው፣ ቢሆንም ግን ሀሳባቸው መወገዝ አለበት ይላል። እንደሚከተለው ቀርቧል። ሙሉውን ቪዲዮ ለማዳመጥ የሪዮት ዩቲዩብ ቻናል በመግባት ያገኙታል። ደራርቱን አስመልክቶ አንዳንድ ሰዎች አስተያየት ሲሰጡ ተመልክቻለሁ። በተለያየ ቦታ እዚህ ሪዮትም ሌሎችም ቦታዎች ላይ ደራርቱን እናመሰግናለን የማለት አድናቆታችንን አፕሪሺዬሽናችንን ብናሳይ እንደሱ ያሉ ሰዎች እንዲበዙ ማድረግ ይቻላል። የምታደርገውንም ማወቅ ነው፣ ሌሎችንም የእሷን መፈለግ እንዲከተሉት ማበረታታት ነው። የምንጠብቀው ምን እንደሆነም ለማሳየት ይረዳል እና እንደዚያ እናደርግ የሚል ሀሳብ አቅርበን ነበር እና አንዳንድ ሰዎች ዘሪቱ ለምን ይቅርታ ደራርቱ ለምን ትመሰገናለች ምን አድርጋ ነው የሚል ሀሳብ ሲጽፉ ተመልክቻለሁ። እሱን ማለት ነፃነታቸው ነው። እሱን በተመለከተ አይደለም ሀሳብ ልሰጥ የፈለግኩት። እኔ አንድ ሰው በጎ የሆነውን መግባር አላመሰግንም ካለ ወይም ሌላ ባርን ያለኝ ካለ ነፃነቱ መጠበቅ አለበት ብዬ አስባለሁኝ። እሱ አይደለም ግን ይሄ መሰል ውይይት በሚደረግበት ጊዜ የተሰጠ አንድ በጣም ያስደነገጠኝ አስተያየት ነው። መጀመሪያ አንድ ወዳጄ ነው የጠቆመኝ፣ ሄጄ ተመልክቼው ግን በጣም ነው ያስደነገጠኝ አስተያየቱ አስተያየት አንድ። ከዛ በኋላ ሌሎችም ቦታዎች መሰል የሆኑ ነገሮች አይቻለሁ፣ መሰል የሆኑ አስተያየቶች። ምንድን ነው የሚለው? ይሄ ደራርቱን ይሄ ማለት ደራርቱ መመስገን አለብህ የለባትም የሚለውን ርባና ቢስ ውዝግብ ትቼው መብት ነው ስላልኩ ምን ይላል? ከደራርቱ ጋር ያለን ችግር ደግ በመምሰል የትግራይ ነፃነት እውን እንዳይሆን እያደረገች ስለሆነ ነው። እንደዛ አይነት ነው አንድምታው። በቃ በግርድፉ ተረጉመው እንደዛ አይነት ነው እና ይህን የሚመስል አስተያየት በተለያዩ ቦታዎች ሌሎችም ሰዎች ጥቂት ናቸው ግን ሲጽፉ አይቻለሁ። ጥቂትም ቢሆኑ መጠቀስ ያለባቸው ለምንድን ነው? በጣም አደገኛ ስለሆኑ ነው። በቃ እነዚህ አይነት አስተሳሰቦች እንደ እምቦጭ የመራባት ከዚህ በፊትም ጠቅሻለሁ። እምቦጭ አይረባም ግን ይራባል። እና እንደዛ ሊሆኑ የሚችሉበት እድል ሊኖር ይችላል ብዬ ስለሰጋሁ ነው። አንድ ሁለተኛ ደግሞ ሪቪል የሚያደርገው የሚያጋልጠው በጣም አደገኛ ነገር ስላለ ምንድን ነው እየተባለ ያለው? ይሄ ማለት የትግራይ ህዝብ ችግር ከቀነሰ የትግራይ ህዝብ ነፃነት የመፈለጉን ነገር ሊተወው ይችላል የሚል በጣም ፋሽስታዊ የሆነ አስተሳሰብ ነው የምለው። እንደዚ አይነት አስተያየት በጥቂት ቦታዎች ተመልክቻለሁ። ይሄ ኮል አውት መደረግ መገለጥ መጋለጥ ያለበት አስተሳሰብ ነው። በጣም መነወር መወገዝ ያለበት አስተሳሰብ ነው። በምን ምክንያት? አንድ እነዚህ አይነት ሰዎች ሸፋፍነው የሚገልጡታል፣ በቀጥታ ይናገሩታል። የትግራይ ህዝብ ጠላት ሲበዛበት እነርሱ ይበልጥ እንደሚያስፈልጉ የሚያስቡ፣ የትግራይ ህዝብ በተጨነቀ ቁጥር እነሱ የበለጠ ጠቃሚ እንሆናለን ብለው የሚያስቡ ጠባቦች ናቸው እና እነሱ ጠቃሚ እንዲሆኑ የትግራይ ህዝብ ስቃዩ እንዲራዘምበት የሚፈልጉ ናቸው። ግን ለስሙ እንዳልኩት በቁጥር ጥቂት ናቸው ብያለሁ። ግን የትግራይን ህዝብ ስቃይ ለነሱ ጠቃሚነት ሲባል እንዲራዘም የሚፈልጉ ናቸው እንጂ የሆነ ነገር እንዲሳካ የትግራይ ህዝብ እኮ የሆነ ሰው ደግ በመምሰል የትግራይ ህዝብ ተስፋ ሊታየው ይችላል እና በጎ ነገር ቢያካየ ይህንን ነገር ሊተወው ይችላል እና ዙሪያው በአሜኬላ እንደተከበበ ያስብ። ዙሪያው በአሜኬላ ተከቧል በበቂ ራሱ ማንም መስካሪ ሳያስፈልገው የሚያየው በዛ በኩል ሻቢያ አለ፣ በዛ በኩል መከላከያ አለ፣ በዛ በኩል የአማራ ኃይሎች መደበኛም የመደበኛም ኃይላት አሉ እና ኦልሬዲ በመከራ የተከበበ ነው። በመከራ መከበቡን ራሱ ያውቃል። ግን የሆነ አይነት አስተያየት ድንገት እንደው በጎ የሆነ ድምፅ ከዛ በኩል ከተሰማ አይ በቃ ወዳጆች አሉኝ ብሎ ነፃነት መፈለጉን ነገር ሊተወው ስለሚችል የደራርቱ አይነት ሰዎች መደነቅ የለባቸውም የሚል አርመኒያዊ የሆነ አስተያየት ነው። እና የትግራይ ህዝብ እነሱ የሚፈልጉትን የሆነ ነገር እንዲያስብ ሲባል ጭንቀቱ እንዲራዘም የሚፈልጉ ናቸው። ለዚህ ነው መነወር መወገዝ አለባቸው የሚለው። በማንኛውም ምክንያት ሰማያዊ ለሚለውም ምክንያት ምድራዊ ለሚለውም ጥቅም
የትግራይን ህዝብ ስቃይ የሚያራዝም በሙሉ መነወር መወገድ ስላለበት። ሁለተኛ እነዚህ ሌላውን ኢትዮጵያዊ ብቻ ሳይሆን እነርሱ የሚያስቡትን የማያስብ በእነሱ አቋም የማይስማማውን ትግራዋይ ሳይቀር የትግራዋይን ደረጃ እንመድብ ወይም ማንነቱን እንንጠቅ ወይም እርከን እንስራ የሚሉ ናቸው። እነዚህ አሁን የጠቀስኩትን አስተያየት የሚሰጡትን አይነት ነው እያልኩ ያሉት። ማለት ቀደም ሲል ለይቻለሁ፣ ኦኬ ደራርቱ ለምን ትመሰግናለች ብሎ ማሰብ ነፃነቱ ነው። በጣም ያስገርመኛል፣ በጣም ያስደንቀኛል፣ ግን መብት ነው። እሱን በተመለከተ አይደለም የምናገረው። ለዚህ የሚቀርበው ምክንያት ግን የተለያየ አይነት ነው። አንዳንዱ ከፍ ያለ የሞራል ባር አስቀምጦ አይ የሚካሄደውን ጭፍጨፋ በይፋ ማውገዝ ነበረባት፣ ከአንድ ፕሪንስፕል እና ሰብአዊ ከሆነ ሰው የሚጠበቀው ለስልጣን እውነት መናገር ነው የሚሉ ሊኖሩ ይችላሉ። አይ እነዛን ሰዎችን ብላቸው አይ ቲንክ በጣም በጣም የማይደረስበት የሞራል ባር፣ በተለይ ኢትዮጵያ ውስጥ የማይደረስበት የሞራል ባር አስቀምጣችኋል እና ሰው የምታገኙ አይመስለኝም በዛ ረገድ የሚል ነው የምላቸው እንጂ ይህን ማለታቸውን እንደ ችግር አልመለከተውም ማለት ነው። ነገር ግን ይሄ እነሱ የሚፈልጉት ፖለቲካዊ አቋም ተቀባይነት እንዲያገኝ ሲባል ግን ለአንድ ሰከንድ የትግራይ ህዝብ ስቃይ ይራዘም ብሎ ማለት የመጨረሻው አረመኔያዊ አስተሳሰብ። እና እነዚህ እንዳልኩት ሌሎች ኢትዮጵያውያን ብቻ ሳይሆን ተጋሩም ቢሆን ከእነሱ የተለየ ሀሳብ ሲኖራቸው እነዚህ እኮ ይህን ያህል ካራት ትግራዋይ ናቸው፣ ይህን ያህል ደረጃ ናቸው። አንዳንዶቹ አሁን እዚህ ላይ ልጠቅስ የሚያሳፍረኝ ተጨባጭ ማረበስ ማስረጃ ያላቀርብበት የምችል በእንዲህና በእንዲያ ምክንያት እገሌ የበለጠ ትግራዋይ ነው የበለጠ አይደለም የሚሉ ነውረኞች አሉ። አያስፈልግም ብዬ ገምታለሁ፣ ግን ስም መጥራት ይችላሉ ካስፈለገ። ፊት ለፊት አለን አለን የሚሉ እንዲህ የሚያስቡ እንዲህ እንደሚያስቡም የጻፉ አሉ። ጥቂት ናቸው ግን መነገር አለበት። ሶስተኛ ከጨፍጫፊዎቹ እነዚህ በምን ይለያሉ? የትግራይን ህዝብ በጥይትም በረሃብም በአስገድዶ መድፈርም ካነወቅ ማለት እንዲህ ክብሩን ለማርከስ ከሞከሩት ከጨፈጨፉት በምን ይለያሉ? ፖለቲካዊ ፍላጎቱን ለማሳካት በትግራይ ህዝብ እልቂት በኩል የራስን ፖለቲካዊ ፍላጎት ማስፈጸም ታዲያ እነዛ የዘር ጭፍጨፋ የሚፈጽሙትም እኮ ይህንን ያደረጉት። የትግራይ ህዝብ ይህንን ወይም ያንን የፖለቲካ ምርጫ እንዲወስድ ሲባል ስቃዩ ቢራዘም የምንፈልገውን ውጤት እናገኛለን የሚሉ ከነዛ የዘር ጭፍጨፋ ከነዛ የትግራይን ህዝብ ለራሳቸው ፖለቲካዊ ዓላማ ሲሉ ለስልጣናቸው፣ ለግዛታቸው ወይም ለሌላ ጥቅማቸው ሲሉ የትግራይን ህዝብ ከሚጨፈጭፉት ቢብሱ እንጂ አያንሱም እነዚህ። ምክንያቱም እነሱ አገርነትም ሆነ ሌላ ነገር በመፈለግ ለነሱ የፖለቲካ ግብ ሲባል የትግራይ ህዝብ ትንሽ መሰቃየቱ ጥሩ ነው ብለው የሚያስቡ ጫፍጫፊዎች ናቸው። እነሱን እንደውም እነዛ ለይተው ጠላት ነው ብለውት ነው። እነዚህ ለህዝቡ እናስባለን ባይ ናቸው። ለስሙ ግን የሚፈልጉት ፖለቲካዊ ግብ ምንም አይነት ይሆን የሚፈልጉት ፖለቲካዊ ግብ እንዲሰምር ህዝቡ አይ በቃ ይሄስ በቃኝ ወይም ያበቃኝ ወይም እንዲህ ይሁንልኝ እንዲህ ይሁንልኝ እንዲል ረሃቡ ትንሽ ቢራዘም ጥሩ ነው የሚሉ አሉ። ምሳሌ ልጥቀስ። ስለዚህ አሁንም በዛው በደራርቱ ማዕቀፍ ሳንወጥ የአዲስ አበባ ላይ የትግራይ ልጆች አትሌቶች በጣም ብዙ ሀዘን እንትን ብሎ ይሰማቸዋል። ቤተሰቦቻቸውን ማግኘት አይችሉም፣ የተራቡ ቤተሰቦቻቸውን ማግኘት አይችሉም ተብሎ ደራርቱ አደባባይ ላይ ወጥታ ምን አለች? የኢትዮጵያን መንግስት ባለስልጣናት ማዕቀብ እንዳይጣልባችሁ ከፈለጋችሁ የትግራይን ህዝብ ማስራብ አቁሙ አለች በይፋ። እነዚሁ ቅድም ያልኳችሁ ሰዎች ወጥተው ምን ይላሉ? ደራርቱ ይሄን እያለች ያለችው እኮ የትግራይን ህዝብ ማነው የኢትዮጵያን መንግስት ከማዕቀብ ለመከላከል ነው አሉ። የኢትዮጵያ መንግስት ማዕቀብ ከሚጣልበት የትግራይ ህዝብ ባይራብ አይሻልም? ሂውማኒቴሪያን አክሰስ እየከለከልክ ነው፣ የትግራይን ህዝብ እያስራብክ ነው ተብሎ ነው ማዕቀቡ ሊጣልበት የሆነው አይደል? ሰው አንድ ለትግራይ ህዝብ የሚያስብ ሰው የትግራይ ህዝብ ተርቦ በኢትዮጵያ መንግስት ላይ ማዕቀብ ቢጣል ይሻላል ወይስ የትግራይ ህዝብ የፈለገውን ያህል እህል አግኝቶ ተርፎ የኢትዮጵያ መንግስት ማዕቀብ ባይጣልበት? እንዴ አረ ምንድን ነው ወዴት ነው እየወረድን ያለ ነው? አረ እንደው አንዳንዴ እንደው ምን እየሆንን ነው ብለን ራሳችንን ለመጠየቅ ጊዜ እናገኝ። እንዴት አይነት ነገር ነው? በማናቸውም መልኩ ዋና የመጨረሻው ግብ
የትግራይ ህዝብን ህልውና ማረጋገጥ ነው። አሁንም ግዴለም የትግራይ ህዝብ ይራብ፣ የኢትዮጵያ መንግስት ማዕቀብ እስከተጣለበት ድረስ ማለትም ከጨፍጫፊዎቹ እኩል በትግራይ ህዝብ እልቂት ማትረፍ ነው። በዛ ላይ ደራርቱ በይፋ የትግራይ ህዝብ በማስራባችሁ ነው ዋጋ እየከፈላችሁ ያላችሁት። ዋጋ አልከፍልም ብላችሁ ከማላዘን የትግራይን ህዝብ አለማስራብ ነው አለች። ይሄ ትክክለኛ አቋም አይደለም እንዴ? ደግሞ ምንድን ነው ይሄ የፒውሪቲ ስታንዳርድ እንዴ? በጣም አሳፋሪ እኮ ነው እንዴ! እንዲህ ነው እንዴ እኛ እንደምናስበው እኛ እንደምንፈልገው ማለት እነዛ የሚሉትን ሰዎች ማለት ነው። እነሱ እንደሚፈልጉት የእነሱን ቮካብለሪ፣ የእነሱን አቋም፣ የእነሱ አስተሳሰብ የግድ መያዝ የለበትም አንድ ሰው የትግራይ ህዝብ ወዳጅ ለመሆን። የትግራይ ህዝብ መጥፋት የለበትም፣ መራብ የለበትም፣ መገደል የለበትም፣ መብራት፣ ስልክ፣ ኢንተርኔት፣ ባንክ መከልከል የለበትም፣ ሰብአዊ ክብሩ መደፈር የለበትም ማለቱ አይበቃም? ይህንን ካለ በኋላ ከዚህ በመለስ ባሉ የፖለቲካ ጉዳዮች ላይ መነጋገር አይቻልም? መስማማት አይቻልም? በኋላ ህዝቡ በራሱ ዕጣ ፈንታ የራሱን ዕጣ ፈንታ ይወስናል። በዛ ላይ ደግሞ ይሄ እኮ ስር ከሰደደ ለትግራይ ህዝብ ካለ ንቀት ነው የሚነሳው። በነገራችን ላይ ህዝቡ መከራው ካልተራዘመ በስተቀር እንዲህ አይነት አቋም አይወስድም። ስለዚህ መከራ ያስተምረው፣ ሀ ብሎ በሳር ባይማር ዋ ብሎ በአሳር ይማር አይነት ነው። ታዲያ ይሄ ህዝቡ ለራሱ አያውቅም ከማለት በምን ይለያል? ህዝቡ ማገናዘብ አይችልም ብሎ ከማለት ለትግራይ ህዝብ ስር የሰደደ ንቀት ከማሳየት በላይ ምን ሊባል ይችላል? እና እዚህም እዛም የማያቸው ጥቂት ለትግራይ ህዝብ ወዳጅነን በሚል ሽፋን የትግራይ ህዝብን ስቃይ ለማራዘም የሚደረጉት ነውረኛ ሙከራዎች፣ እነዚህም ከጨፍጫፊዎቹ ከጀኖሳይድ አስፈጻሚዎቹና ፈጻሚዎቹ እኩል መወገዝ መነወር ያለባቸው ነው። ለዚህ ነው እንዲህ አይነት አተያይ ስትመለከቱ በእኔ ግምት ቤተሰቦቻችሁ ስቃይ ውስጥ ያለን ሁላችንም ቤተሰቦቻችን ስቃይ ውስጥ ናቸው። መግማን ልናነጋግራቸው አንችልም፣ ልናወራቸው አንችልም፣ ደስታችንንም ሆነ ሀዘናችንን ልናካፍላቸው አንችልም። ካለችን ጥቂት ልከን ህይወታቸውን እንዲያቆዩ ልንረዳቸው አንችልም። ነው ህይወት እንዲመሩ ልናደርጋቸው አልቻልንም። ለፖለቲካዊ ዓላማቸው ሲሉ ይሄ እንዲቀጥል የሚፈልጉትን ጨፍጫፊዎቹን እንደተፋለም ናቸው። እነዚህንም የውስጥ ነውረኞች መፋለም ይገባል ብዬ አምናል።